አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያን ወር ነኝ። በኢትዮጵያ የኮቪድ-19 ወረርሽኝ ከተከሰተ ወዲህ የሞባይል ባንኪንግ ተጠቃሚዎች ቁጥር ከ3.5 ሚሊዮን ወደ 40 ሚሊዮን ከፍ ማለቱ ተነገረ። በ18ኛው የኢኖቬሽን አፍሪካ ዲጂታል ስብሰባ በኢትዮጵያ አስተናጋጅነት በአዲስ አበባ እየተካሄደ ይገኛል። የኢትዮጵያን የዲጂታል ክፍያ ያለበትን ደረጃ በተመለከተ ማብራሪያ የሰጡት የብሔራዊ ባንክ የክፍያ ስርዓት ክትትልና ልማት ኃላፊ አቶ ሰለሞን ዳምጠው የኮቪድ-19 ወረርሽኝ ከተከሰተ ወዲህ 3.5 ሚሊዮን የነበረው የሞባይል ባንኪንግ ተጠቃሚ ወደ 40 ሚሊዮን ከፍ ማለቱን ተናግረዋል። 9 ቢሊዮን ብር የነበረው የሞባይል ባንኪንግ የገንዘብ ልውውጥ ደግሞ ወደ 326 ቢሊዮን ብር ከፍ ማለቱን አብራርተዋል። ዜጎች የኮሮና ቫይረስ ለመከላከል የቴክኖሎጂ አማራጮችን ማየታቸውና የዲጂታል ክፍያን ማመን መጀመራቸው ለቁጥሩ መጨመር አስተዋጽኦ አድርጓልን ብለዋል። የዜጎች የዲጂታል ክፍያ አማራጭ ፍላጎት እንዲጨምርና የተቀላጠፈ አገልግሎት እንዲሰጡ ለማድረግ የቴሌኮም መሰረተ ልማት ላይ ጠንካራ ስራ ሊሰራ ይገባል ሲሉ በኢኖቬሽንና ቴክኖሎጂ ሚኒስቴር የኮሚኒኬሽን ክፍል ኃላፊ የሆኑት አቶ ተስፋ አለምነህ ተናግረዋል። በኢኖቬሽንና ቴክኖሎጂ ሚኒስቴርና ኤክስቴንሽን ትብብር በተዘጋጀው 18ኛው የኢኖቬሽን አፍሪካ ዲጂታል ስብሰባ ከ30 በላይ የአፍሪካ ሀገራት እየተሳተፉም ይገኛል። ወጋገን ባንክ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል 1 ሚሊዮን ብር ድጋፍ አደረገ። ባንኩ ድጋፉን ያደረገው የ25ኛ ዓመት ምስረታ በዓል ይፋዊ የመክፈቻ ስነ ስርዓት ወቅት ሲሆን ድጋፉ በልብ ህመም ለሚሰቃዩ ህጻናት ሕክምና እንዲያገኙ ለማስቻል መሆኑን የባንኩ ዳይሬክተሮች የቦርድ ሰብሳቢ አቶ አብዱሹ ሁሴን ተናግረዋል። በሰሜኑ የሀገራችን ክፍል በተፈጠረው የሰላም መደፍረስ ምክንያት በባንኩ እንቅስቃሴ ላይ ከፍተኛ ተጽዕኖ የፈጠረበት ቢሆንም በዚህ አስቸጋሪ ወቅት ቢሆን ባንኩ ማህበራዊ ኃላፊነቱን እየተወጣ እንደሚገኝም የቦርድ ሰብሳቢው ተናግረዋል። የልብ ህሙማን ማዕከሉ ዋና ስራ አስፈጻሚ አቶ ህሩይ አሊ ባንኩ ላደረገው ድጋፍ አመስግነው ሌሎች ተቋማትና ማህበረሰቡ ለማዕከሉ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። የልብ ማዕከሉ አምባሳደር አርቲስት መሰረት መብራቴ የአንድ ሚሊዮን ብር ቼኩን ከባንኩ የቦርድ ሰብሳቢ አቶ አብዱሹ ሁሴን ተረክባለች። ባንኩ ከዛሬ 25 ዓመት በፊት በ16 ባለሀብቶችና የተከፈለ 30 ሚሊዮን ብር እንዲሁም 60 ሚሊዮን ብር የተከፈለ መነሻ ካፒታል የተመሰረተ ሲሆን በአሁኑ ወቅት በመላው ሀገሪቱ 398 ቅርንጫፎች አሉት። ወጋገን ባንክ የተከፈለ ካፒታሉ 3.2 ቢሊዮን የደረሰ ሲሆን ጠቅላላ ካፒታሉን ደግሞ ወደ 5.5 ቢሊዮን ብር አሳድጓል። በሰሜን ወሎ ዞን ከ330 ሺህ በላይ ተማሪዎች ከትምህርት ገበታቸው ውጪ መሆናቸው ተነገረ። በሰሜን ወሎ ዞን 832 ትምህርት ቤቶች በመዘረፋቸውና በመውደማቸው የተነሳ ከ330 ሺህ 600 በላይ ተማሪዎች ከትምህርት ገበታቸው ውጪ መሆናቸውን የሰሜን ወሎ ዞን ትምህርት መምሪያ አስታውቋል። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን በሰሜን ወሎ ዞን ላይ በፈጸመ ወረራና ምዝበራ በዞኑ ብቻ 832 ትምህርት ቤቶች ከጥቅም ውጪ ማድረጉን የሰሜን ወሎ ዞን ትምህርት መምሪያ ምክትል ኃላፊ አቶ ሰጠ ታደሰ ተናግረዋል። ትምህርት ቤቶቹን ሀብትና ንብረታቸውን በመዝረፍና ሽብርተኛው የጦር ካምፕ አድርጓቸው ስለነበር የመማር ማስተማር ሂደቱን በቅርቡ ለመጀመር ፈታኝ ይሆናል ሲሉ አንስተዋል። የትግራይ ቡድንን በተባበረ ክንድ በመደምሰስ አካባቢውን በአጭር ጊዜ ውስጥ ሙሉ በሙሉ ነጻ ማድረግ ጊዜ የሚሰጠው ጉዳይ አይደለም ሲሉም አቶ ሰጠ ተናግረዋል። የተማሪዎች ከትምህርት ገበታ መስተጓጎል በደቡብ ወሎ ዞኖች የሚገኙ ትምህርት ቤቶች ለስደተኞች መጠለያ በማገልገል ላይ በመሆናቸው ችግሩ መፈጠሩም እንደተነገረ ይታወሳል። በሶማሌ ክልል ዳዋ ዞን ቦረና አጎራባች በተከሰተ ድርቅ 25 ሺህ በላይ የቁም እንስሳት መሞታቸው ተነገረ። በቢሮ ምክትል ኃላፊ አቶ ሳዲቅ አብዱል ቃድር እንደገለጹት በድርቁ የተነሳ ግመሎችና የቀንድ ከብቶች መሞታቸውን ተናግረዋል። አስቸኳይ ድጋፍ ካልተገኘ አሁንም ከሞቱት በላይ እንስሳት ሊሞቱ ይችላሉ ብለዋል። እስካሁን ድረስ 1360 ግመሎች፣ 21148 ፍየሎች፣ 1098 ከብቶች ሞተዋል። አሁንም ከነዚህ በላይ ቁጥር ያላቸው የሞት አደጋ ውስጥ ናቸው። አሁን ላይ ድጋፍ እንዲደረግ የተለያየ እንቅስቃሴ መኖሩን ያሳወቁት አቶ ሳዲቅ በወረዳ ደረጃ ውሃ እንዲዳረስ ለማድረግና የእንስሳት መኖ ከሸበሌና ከጅጅጋ እንዲመጣ ጥረት እየተደረገ ነውም ብለዋል። በሌላ በኩል ከ83 ሺህ በላይ ነዋሪዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው አቶ ሳዲቅ አሳውቀዋል። ድጋፍ ፈላጊዎቹ ከተለያየ ቦታ ተፈናቅለው ካምፕ ውስጥ የሚገኙ ዜጎች በቁጥር ከ33 ሺህ በላይ እንዲሁም የዳዋ ዞን ነዋሪዎች በቁጥር ከ50 ሺህ በላይ መሆናቸውም ጠቁመዋል። የምግብ ድጋፍ ለሚያስፈልጋቸው ወገኖች እስካሁን ድጋፍ መቅረብ እንዳልቻለ ገልጸው ከፌዴራል መንግስት ድጋፍ እንዲደረግ ጥያቄ መቅረቡን ተናግረዋል። ክልሉ ከሰብአዊ ድርጅቶች ጋርም በመነጋገር ድጋፍ እንዲደረግ ለማስደረግም እየሰራ መሆኑን ጠቁመዋል። ሳፋሪኮም ኢትዮጵያ አገር በቀል የኢኮኖሚ ማሻሻያዎችን ወይም ምሰሶዎች የሆኑትን የዲጂታል ትራንስፎርሜሽንና ስራ እድል ፈጠራ ለመደገፍ ዝግጁ መሆኑን ገለጸ።
በአዲስ አበባ ለሁለት ቀናት በተካሄደው 18ኛው ኢኖቬሽን አፍሪካ ዲጂታል ጉባኤ የመጀመሪያ ቀን መርሃ ግብር ላይ የሳፋሪኮም ኢትዮጵያ ከፍተኛ አመራሮች በዋና ስራ አስፈጻሚው ሚስተር አንዋር ሱሳ መሪነት በመገኘት የኢትዮጵያን ሀገራዊ የዲጂታል እድገት ለውጥና የስራ እድል ፈጠራ እንቅስቃሴዎችን በመደገፍ ኢኮኖሚውን ለማሳደግ ሳፋሪኮም ኢትዮጵያ የበኩሉን እንደሚወጣ ገልጸዋል። ዋና ዳይሬክተሩ በንግግራቸው ወደ ገበያ ለመግባት እየተዘጋጀንበት ባለበት በዚህ ወሳኝ ምዕራፍ የኢትዮጵያ መንግስት ላደረገልን አበረታች ድጋፍ ላመሰግን እወዳለሁ። በኢትዮጵያ ድንቅ አቋም እንዳለ ተመልክተናል። ተጨማሪ የስራ እድሎችን ማመቻቸት፣ ዓለም አቀፍ ተወዳዳሪ የሚያደርጉ የዲጂታል ክህሎት ስልጠናዎችን መስጠት እንዲሁም የኢትዮጵያን ዲጂታል 2025 እቅድ ከግብ ለማድረስ የሚያስችል ስነ ምህዳር መገንባት እንቀጥላለን ብለዋል። በዩጋንዳ የናይል ፐርች አሳ በሀገር ውስጥ ፍጆታ ጥቅም ላይ እንዳይውል ጥሪ ያቀረቡ አንድ ባለስልጣን ይቅርታ ጠየቁ። የዩጋንዳ የአሳ ማቀነባበሪያና ላኪዎች ማህበር ሊቀመንበር በሀገር ውስጥ የናይል ፐርች አሳ ፍጆታ እንዲታገድ በሰጡት አስተያየት ይቅርታ ጠይቀዋል። ሱጃል ጎዋስሚ ባለፈው ሳምንት በህዝብ እንደራሴዎች ምክር ቤት ቀርበው ይህንን አስተያየት ሰጥተው ነበር። እንዲህ ያለው እገዳ ዝርያውን ከህገወጥ የአሳ ማጥመድ እንደሚከላከልና ለውጭ ገበያ እንዲቀርብ ያስችላል ሲሉ መከራከራቸውን የሀገር ውስጥ መገናኛ ብዙሀን ዘግቦ ነበር። የናይል ፐርች አሳ በበርካታ የዩጋንዳ ህዝብ ውስጥ ዋነኛ ምግብ ነው። ነገር ግን አብዛኛው በፋብሪካ ተዘጋጅቶ ወደ ውጭ ሀገራት እየተላከ በሚሊየን የሚቆጠር ዶላር ለዩጋንዳ እያስገኘም ይገኛል። ጎዋስሚ ማለት የፈለግኩት የናይል ፐርችን ከህገ ወጥ ድርጊት መከላከል አለብን ብሎም ኢንዱስትሪውን በደንብ መቆጣጠር ያስፈልጋል ለማለት ነው ሲሉም አስተባብለዋል። ወደ ውጭ መላክ በኢኮኖሚ ውስጥ ጠቃሚ ስለሆነ እኛ የናይል ፐርች አሳ ይቆየን የሚል ሀሳብ አቅርቤ ነበር ይቅርታ ሲሉም ጠይቀዋል። የሱዳን ወታደራዊ ጁንታ በአስቸኳይ የሱዳን ሲቪል መሩ መንግስት ወደ ቦታው እንዲመለስ የተባበሩ መንግስታት ድርጅት በጸጥታው ምክር ቤት በኩል አስጠንቅቋል። የጸጥታው ምክር ቤት ትላንት ባወጣው መግለጫ የሱዳን መፈንቅለ መንግስት እጅግ የሚያሳስብ ነውም ብሎታል። መፈንቅለ መንግስት የፈጸመው ወታደራዊ ጁንታ የታሰሩትን ባለስልጣናት በአጠቃላይ ያለ አንዳች ቅድመ ሁኔታ በፍጥነት እንዲፈታ አስጠንቅቋል። በጠቅላይ ሚኒስትር አብደላ ሀምዶክ የሚመራው የሲቪል አስተዳደር ስልጣኑን መልሶ እንዲይዝ ከተመድ በተጨማሪ የአውሮፓ ህብረትና አሜሪካም አሳስበዋል። ፌስቡክ ስሙን ሜታ በሚል አዲስ ስያሜ ቀየረ። ግዙፉ የማህበራዊ ሚዲያ ፌስቡክ ሜታ ተብሎ እንደሚታወቅም አስታውቋል። ባለፉት ጥቂት ሳምንታት ውስጥ በርካታ ወቀሳዎችን ያስተናገደው ኩባንያው ከማህበራዊ ሚዲያ ኩባንያ ይልቅ ወደ ተለዋዋጭ ኩባንያ እንደሚሸጋገርም ተስፋ አድርጓል። በተለያዩ ሀገራት የተደረጉ ምርመራዎችን በመታገልና በተከታታይ የውስጥ ሰነድ ፍንጣቂዎችን የተገኘውን መገለጥ ለማርገብ እየሰራ ያለው የማርክ ዙከንበርግ ካምፓኒ ሜታቨርስ ልምድ ላይ የተመሰረተ አዲስ አቅጣጫ እንደሚይዝ በዚህ ወር መጀመሪያ ላይ ፍንጭ ሰጥቷል። እኛ ለማገናኘት ቴክኖሎጂን የምንገነባ ኩባንያ ነን ሲሉ ዋና ስራ አስፈጻሚው ማርክ ዙከንበርግ በኩባንያው የግንኙነት ዝግጅት ላይ በትላንትናው ዕለት የስም መቀየሩ ሲያስተዋውቁ ተናግረዋል። በአንድነት በመጨረሻ ሰዎችን በቴክኖሎጂ ማዕከል ላይ ማድረግ እንችላለን እና አንድ ላይ ትልቅ የፈጣሪ ኢኮኖሚ መክፈት እንችላለንም ብለዋል። የኤለን መስክ 2% ሀብት በዓለም ዙሪያ የተራቡ ሰዎችን ይመግባል ተባለ። ትውልደ ደቡብ አፍሪካዊው የቴስላ መስራችና ባለቤት ኤሎን መስክ የዓለማችን ቁጥር አንድ ሀብታም ሲሆን ያለው የሀብት መጠን 289 ቢሊዮን ዶላር እንደሚገመት ብሉምበርግ ዘግቧል። በዓለማችን አሁን ላይ 42 ሚሊዮን ሰዎች በከፍተኛ ደረጃ የረሃብ አደጋ አጋጥሟቸዋል። ለዚህ ደግሞ 6 ቢሊዮን ዶላር ያስፈልጋል። ስለዚህ የኤሎን መስክ 2% ገደማ ሀብት ይህን የከፋ ችግር በዓለም ዙሪያ ሊቀርፍ ይችላልም ተብሏል። ለዕለቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሎ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላህ ወበረካቱ።